ትግራይ ባደል ታይቡሊክ ዓፈር ፍህዳ ኔከተታ ኔተስለልዒታ መሰከደለቶ ብኮይ ኣሰላሙ ዓለይኩም ወራሕመቱላሂ ወበረካቱ ሆይ ዳጉሲን እንዳይሾይታምዮ ኣሕመድ ደማይ ዳጉ ፈንግሒ እዮም ኣጋትኬ ረካከይቲ ሓዶልሒ ሃይቶ ኣዳ ሃገርሲቱ ኣይታሕታን ዶሮይ ዲሞላል ሰክለባታ ናከ ፍረይ ሃገርሲትለ ኣድሑቅ ዓምባላ ናምታካይ እመያይ ዶሮይ ሳይኬ ሰላንጊታል ገርሲቱ ሆይ ፈዲመ ያህ ማሓለ ኣካ ኣባጌይቲማና ዋርሴኒ ኣዳጋ ደፈኮት መሓመድ ዑመር ኣሃጉበኒህ ዳዮ ስለ ኢትዮጵያይ እንኪተንባሮ ሓዶልሒ ሃይቶ ኣዳ ሃገዲሱ ኣይታህታን ዶሮይ ዲሞሊ ኣልሰካይ ለባተናኬ ፍሬይ ሃገዲሴለ ኣድሑቅ ዓምባላና ሂኒንሚ ትምድግም ተማሃኩጉተካይ በራባር ሰለ ዶሮ ዓላልታህታን ሚሶይናኒ ኬን ዕቆልታህታን መሪተትያንጎሮየንምኬ እስኒ እደያይ ሸደደገኒ ሂኒን ኡድሩት ገይቲናህናንሚ ትምድግም ትግራይ ረካከያል ዶሮ ዓላልታህታን ሚሶይናኒ ኣዶይቲት ኢላ ዓዶ ሴህታን እነላይ ኣገታክ ዶሮ ቦርድየየ ዕህያን ድሙማ ኪበካይ ጉልጉልሁ ገይቲማናህ የኒንሚቲ ያብን የሃገሪቱ ሁኔታ ለእኛ ለማንኛውም ዜጋም ግልጽ ነው ማለት የህግና የስርዓት ጉዳይ አሳሳቢ ነው ያለው በየቦታው ችግሮች አሉ የተለያየ ጥፋቶች በየቦታው አሉ ትግራይ ከሞባዳ አፉሒ ሚሶይና ሕዋሒቲ ረካካይ ምራሒ ሳማ ኡጉት አበካይ አጋዶሩይ አክል አድሑቅ ዓምባላና እያይ ሳይኬ ሰላማ አካህታኬናሃይ ባርሰለታማ አባገይቲማና ሄኒኒሚ አዶስም ህወሓት በትግራይ ውስጥ ምርጫ እንዲካሄድ ያለው ሮል አንደኛው ራሱ ብቁ አድርጎ ተወዳዳሪ ሆኖ መቅረብ ነው ሁለተኛ ደግሞ ትግራይን የሚመራ መንግስት ስለሆነ የትግራይን ፖለቲካ ምህዳር በትክክል ዲሞክራሲያዊ ማድረግ ፍትሃዊ ማድረግ ህጉን መጠበቅ ሰላምን ማረጋገጥ ተማሃት ኡሱቲና ሃይ ትግራይ ረካከያል ገይቲን ታህታን ባይቶነ ድዕሲተ ሚሶይናኬ ሳልሳይ ወያኔ ድዕሲተ ሚሶይናይ ትግራይ ረካከያክ በራባር ሰሌ መጋሎሉል ወላል ግዲሳነም ታማኬ እስኒ ኣይሸደደገይ ታማ እጉጉስ ኣባገይቲማና የኒንሚ ወርሰን እኛ እንደ አዲስ ድርጅት እንደመሆናችን አዲስ ፓርቲ እንደመሆናችን ሀሳቦቻችንን በማስረጽ በየአካባቢ የሄደን ስብሰባ በማድረግ ሰዎችን በማዘጋጀት ስለ ሁኔታው በማስረዳት ላይ ነው ያለ ነው ቤዚካሊ በሆነነት የፖለቲካ ስራችንን በመስራት ላይ ነው ያለ ነው ተማት ወይታህታን ዶሮ ሆይ አደፍ ያኮን ሆይ በራባር ሰሌ መሐል አባገይቲ ማና ሂኒንሜ በንሻንጉል ኦክሲዶሕ ተኬ ሲያሳ ሚሶይናይ አዶሴም አዊህ ዱሩይ ባዶ ሚራሒሳ ገይቲ ማህያን ሚሶይናይ ሲያሳ ሚሶይናይ ሌ ፈዲንታን አልአካ አንጋየ ወይታናሃይ አቢሳ ገይቲ ማና ሂኒኒ ወርሴኔ አዳጋ ደፈኮት አጉበል ሲተሉ ከተትኑ ተማት ወይታህታን ዶሮ አዳፍ ያኮን ሆይ በራባር ሰሌ መሐል አባገይቲ ማና አድሑኮይ በንሻንጉል ኮይ ሲዶሕ ተኬ ሲያሳ ሚሶይናይ አደስም አዊ ውዲርሊ ባዶል ምራሒሳ ገይቲ ማህያን እንደገራይ ሚላጉ ኪንዮ አድሑኮይ የሃዲጊ ግተመለይኖ እግሌሄ ብልጽግና ህሚጋዕ ሃይሲታ ሄን ተካይ እመያይ ኡመታ ግርሊ ኦጎል አለዋ መሳበታሃይ ባዶይ ኮመላዮ ድንቱ ዲንስ ሆይ ታሚት አገይቲ ማናማይ አዶስን ከዚ ተያይዞ በተለይ በክልላችን ያለ ሁኔታ መንግስት ቃል ከገባው የፖለቲካ ማይደር ከማስፋት አንጻር ባርሰሎኮይ ንረካካይ ሓደሎይ ዶላት ደግነ ሑልቲ ሱክቲም ተካይ ማያይ አዊህ ኡድሮይ በራባር ሰሌታ ሚሶይናኒሌይ ሜሲሶኬ ባርሰሎክ ዒድም ገበቶይ ነቲ የባገይትማን ጎሞዙክ ሲያሳ ሚሶይናይ በንሻንጉሉክ ሲያሳ ሚሶይናኬ በሮኮይ ሲያሳ ሚሶይናይ ቲሲድገም አዊ ውዲሪ አደታይ ባዶ ሚራሒሳ ገይቲማህያን ሚሶይናይ ዲሞክራሲ ገርሲት ባሪሴዮ አድሑ ገይቲማን ተካይ እመያይ አቢናህ ያብሌኒህኒን ውድሪ ዲሞክራሲ ባሪሳናም ሂናያይ ሳህታይቲ በሪ ሌህየንያ መብላ ሑሪክ ባድዕስሁይ ዱዴ ዋህየን ኡዱር ኪንሜይ በንሻንጉሉክ ሲያሳ ሚሶይናይ ቲሲድገም ሚራሒኑ ሊኒህያን ደገራይ ኡመታይ አማናኬ ጎል ካል አለዋይታ መሳበታሃይ ኡመታይ ኔ አያዕሌ አድሑኩይ ዶርት ዋይታህታን ሲያሳ ሚሶይናይ ጊተመሊኖ አደዮ ገይቲ መማይ አዶስን ኣሃክ ደጋል ኣቡክሱክትን ዳጊ ኣመግደኒካዴ ዳጉሲኒ ብሒሴ ዳዮሴም ዮ ኣሕመድ ኣደማይ ዮለከቤኩም ዒጋሱውናይ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ